እሺ ስለ ሴቶች ስነ ልቦና የሚያወራ ስንት መጽሐፍ አንብበሃል? እንዴት? ምን እንዴት አለው? አቴንሽን ለመሳብ አይደል ያችን የመሰለች ቆንጆ ስታመናጭቅ የነበረው? ከሆነም ተሳክቶልኛል። እንደዛ ስላረኩኝ አይደል እንዴ? ስልኬን በግር በፈረስ ፈልገሽ አገኘሽ? በግር በፈረስ እንኳን አያስፈልገውም። አንድ ስልክ ብቻ ነው የደወልኩት። እሺ ይሁንልሽ። ስምሽን ግን አልነገርሽኝም። አታስመስል። ሺ ጊዜ ሰምተዋል። በራስሽ በጣም ኮንፊደንስ አለሽ። ምን ይጎለኛል? አይመስለኝም። ማክስሽን አውልቀሽ እሱን እነግርሻለሁ። ሜካፑን ማለት ነው? አትጠራጠር፣ ምንም አልጨመረልኝም። እኔ ግን ተዋጣት መልክሽ ለራስሽ እንኳን የሚያስደነግጥሽ ነው የሚመስለኝ።